ሁለት አረንጓዴ ኳሶች አሉኝ እንበል ከነሱ ላይ ደግሞ 3 የወንዝ እጅ ኳሶች ብጨምርባቸው በጠቅላላ ስንት ኳሶች አሉኝ? ሁለት አረንጓዴ ኳሶች ሁለት ሲደመር 3 የወንዝ እጅ ኳሶች በጠቅላላ ስንት ኳሶች አሉኝ ማለት ነው? 5 አይደለም? ስለዚህ 5 ኳሶች በጠቅላላ 5 አሉኝ ማለት ነው። እንቁጠራቸው 1 2 3 4 5 ኳሶች በጠቅላላ አሉኝ ማለት ነው። እስቲ አሁን ደግሞ ከ5 ብንነሳ ከ5 ተነስተን ከ5 ላይ 1 2 3 4 5 ከ5 ላይ 2ን ብንቀንስስ? ስለዚህ ከ5 ላይ 2ን ብንቀንስ ስንት ይቀረናል? ስለዚህ 1 2 ቀነስኩኝ ስንት ቀረን? 3 አይደለም? 3 ኳሶች ቀሩኝ። ስለዚህ 5 ሲቀነስ 2 3 ነው ማለት ነው። በጣም ጥሩ። ቅድም 2 ሲደመር 3 5 ነው ብለናል። አሁን ደግሞ ከ5 ተነስተን 2 ስንቀንስ 3 ይቀረናል ማለት ነው። ስለዚህ ምን ማለት ነው? እነዚህን እንያቸው። 2 ሲደመር 3 5 ነው ብለናል። 5 ደግሞ ሲቀነስ 2 3 ነው። ስለዚህ 5 ሲቀነስ 2 3 ን ይሰጠናል ማለት ነው። አሁን ደግሞ እስቲ ወደሚቀጥለው ጥያቄያችን እንሂድ። 5 ሲቀነስ 3 ስንት ይሆናል? ስለዚህ ከነዚህ 5 ላይ 3ቱን ላስወጣ 1 2 3 ስንት ቀረን? 1 2 ቀረን። ስለዚህ 5 ሲቀነስ 3 2 ነው ማለት ነው። ስለዚህ 2 ሲደመር 3 5 ነው ብለናል። 3 ሲደመር 2 5 ነው ብለናል። 3 ሲደመር 2 5 ነው ብለናል። ስለዚህ አሁን የሚገርም ነገር አለ አይደል? ስለዚህ ቁጥር 5 ሲቀነስ 3 2 ከሆነ 5 ሲቀነስ 2 ደግሞ 3 ከሆነ ምን ማለት ነው? ይሄ ማለት ቁጥሮች ላይ ስንደምር ወይም ስንቀንስ ሁለት ቁጥሮችን ብንደምር ለምሳሌ 5 ን ይሰጠናል። 2 ሲደመር 3 5 ን ይሰጠናል። ግን ከ5 ላይ ደግሞ እነዚህን የደመርናቸውን ቁጥሮች ብንቀንሳቸው ሌላኛው ቁጥር ነው ይመጣልን። ስለዚህ 2 ሲደመር 3 5 ን ይሰጠናል። 5 ላይ ደግሞ 2 ን ስንቀንስ 3 ን ይሰጠናል። ከ5 ላይ ደግሞ 3 ን ብንቀንስ 2 ን ይሰጠናል ማለት ነው።